እሺ ዛሬ ደግሞ ማሳያችሁ እንዴት ነው ፔፓልን በቀላሉ የምንከፍተው የሚለው ነው። በጣም በሚገርም ሁኔታ ነው ማሳያችሁ። ምክንያቱም ምንም አይነት ቪፒኤን አንጠቀምም። ምክንያቱም እኛ ሀገር በስትክክል ይሰራል። ቪፒኤን መጠቀም አያስፈልገንም። እዚህ ጋር ወደ ፕሮግራሚ ከመግባቴ በፊት አንድ ነገር የዩቲዩብ ቻናሌ ላስታውቃችሁ። ሪፍሌክስ ኢትዮ ይባላል የዩቲዩብ ቻናሌ። እዚህ ጋር ገብታችሁ ሰርች ታደርጉ መጀመሪያ ላይ የሚመጣው በዚህ ሎጎ የኔ ነው። ውስጥ ገብታችሁ የምትፈልጉትን ቪዲዮዎች ማግኘት ትችላላችሁ። አሪፍ አሪፍ ቪዲዮዎች ለቅቄላችኋለሁ። ሰብስክራይብ ማድረግ እንዳትረሱ። በዛውም አመሰግናለሁ። ወደ ቪዲዮ ሲሄድ ፔፓል እንላለን። ፔፓል ብለን ሰርች ስናደርግ መጀመሪያ ላይ የሚመጣው ይሄኛው ነው። ኦፊሻል ዌብሳይታቸው ነው። እነካዋለን። ልክ እንደነካ ነው እንደዚህ ይመጣልናል። ፔፓል ዌብሳይታቸው ይሄ ነው። ኦፊሻላቸው ማለት ነው። የምንጀምረው ከላይ ነው። እዚህ ጋር ሳይን አፕ ፎር ፍሪ የሚል አለ። እነካዋለን። በአዋሽ ባንኩ መላክ አይቻልም፣ ማስገባት ነው የሚቻለው እና ብራችሁ መቀበል ነው የምትችሉት። በአዋሽ ባንክ በኢትዮጵያ በስትክክል ይሰራል። እዚህ ጋር ሎኬሽናችሁን እንትናችሁን ይሄ ስልክ ቁጥራችሁን የምታስገቡበት የኢትዮጵያ ስልክ ቁጥር ስለሆነ የኢትዮጵያ ታርጉታላችሁ ማለት ነው። እዚህ ጋር ኢሜይል ነው። ኢሜይላችሁን ታስገባላችሁ። ኢሜይል ከሌላችሁ ኢሜይል መክፈት ግዴታ ያስፈልጋችኋል። እንዴት ነው የሚከፈት ካላወቃችሁ ደግሞ ኮሜንት ላይ ጻፉልኝ። እኔ ወዲያውኑ ሪፕላይ አድርጌ እሰራላችኋለሁ ማለት ነው። የኢሜይል ታስገባላችሁ። ኢሜይል አስገብቻለሁ ነው። ስልክ ቁጥር እዚህ ጋር ታስገባላችሁ። ፈርስት ኔም እናስገባለን፣ ላስት ኔም እናስገባለን የአባታችሁን። ፓስወርድ ታስገባላችሁ። እሺ ፓስወርዱ እንደዚህ ይመጣል። ራይት እዚህ ጋር መሆኑን ቼክ ታደርጋላችሁ። ለዛ አያሳልፋችሁ ማለት ነው። ፓስወርዳችሁ የላይኛው ኔታችን ነው፣ አንድ አይነት መሆን አለበት። እናም ደግሞ ውስብስብ ማድረግ አለባችሁ። ለምሳሌ ስማችሁን ጽፋችሁ ቁጥር ብታስገቡ ከሆነ 1 2 3 4 እስከ 5 ብታስገቡ ከሆነ አይቀበላችሁም። ወይ ቁጥር አስገብታችሁ ወይ አንዷን ስፔሊንግ ካፒታል ማድረግ አለባችሁ። ቁጥሩን ደግሞ ማዘበራረቅ ወይ ከ5 እስከ 1 ከፈለጋችሁ ማዘበራረቅ ብቻ እንዳይገኝ ማድረግ ነው፣ ራሱ እንዲያሳልፋችሁ ማለት ነው። ከዛ እዚህ ጋር ኔክስት የሚላለን ኔክስት እንለዋለን። ሴቭ ማድረግ ከፈለጋችሁ ነው ሴቭ የምታደርጉት እዚህ ጋር። እሺ እንደዚህ መጥቶልናል። አሁን እንደዚህ ሲመጣልን በስልካችን ሜሴጅ ይገባልናል። ለምሳሌ እኔ ቁጥር ተልኮልኛል በስልኬ። እሺ የፔፓል ቁጥር አሁን ተልኮልኛል ላስገባው። እናንተም የተለያየ ቁጥር ነው ለሁሉም ሰው የሚደርሰው። የሰውን ማስገባት አትችሉ። እኔ አሁን በሜሴጅ ተልኮልኛል። በሜሴጅ ገብቶልኝ 10 ደቂቃ ሳይሞላችሁ ነው ይህንን ቁጥር ማስገባት ያለባችሁ ነው የሚለው። እኔ አሁን ወዲያው ነው ያስገቡት። እናንተም ወዲያው የምታስገቡት የተመረጠ ነው ማለት ነው። አሁን ወደ ሁለተኛው ስቴፕ መተናል። አንደኛውን ስቴፕ አሳልፈናል። አሁን ደግሞ ወደ ትክክለኛው ስቴፕ ስንሄድ እዚህ ጋር ዜግነታችሁን ኢትዮጵያ እንላለን። ኢሜይል አድሬስ እና ዋን ለጊዜው ለአሁኑ ዘለሉትና ሲቲ ና እዚህ ጋር ሁለቱን እናስገባለን። ሲቲ ናውን ወይም ደግሞ ቪሌጃችሁ ማለት ነው። ለምሳሌ እኔ አዲስ አበባ ብለ ይሄኛውን ደግሞ ኦሪጂን መገኛችን ደግሞ ለምሳሌ እኔ ቦሌ ነኝ። ቦሌ ማለት ይችላላችሁ ማለት ነው። ፖስታል ኮድ ሊንክ ከታች አስቀምጥላችኋለሁ። የየትኛውንም ወረዳ ፖስታል ኮድ የምታገኙበት ማለት ነው። ሊንክ ከታች አስቀምጥላችኋለሁ። በሱ ሊንክ አገኘት ትችላላችሁ ማለት ነው። ለምሳሌ የኛ 1000 ነው። የኛ 1000 ነው። ከዛ እዚህ ጋር በርዝዴይ እናስገባለን። ባትሳሳቱ አሪፍ ነው። ዝም ብላችሁ የፈለጋችሁትን ማስገባት ይችላላችሁ። ግን የእውነት በስትክክል የምትጠቀሙበት ከሆነ ሳትሳሳቱ በስትክክል ብታስገቡት በጣም የተመረጠ ነው። እሺ ከዛ
ይሄን ካስገባችሁ በኋላ የማለኛው ወር ነው ካስገባችሁ በኋላ እዚህ ጋር አድሬስ ላይ ናችሁ ማስገባለን። አሁን ለምሳሌ አድሬስ ላይ ነው ኢሜይላችሁ ማለት ነው። ሌላ ኢሜይል ካላችሁ ማስገባት ትችላላችሁ። ሌላው ለምሳሌ ሌላ ኢሜይል አስገባበት። እሺ እዚህ ጋር አግሪ የሚላለ አንዱን አድሬስ ላይ ብትተውት ችግር የለውም ዝም ብሎ ያስገባችኋል ማለት ነው። እሺ እዚህ ጋር እንደዚህ ይመጣናል። ከፍተን ጨርሰናል። አሁን አንላላክበትም ብሩን ብቻ ማውጣት ስለሆነ ማለት ነው ስራችን። እሺ እዚህ ጋር አሁን ወደ መጨረሻው አካባቢ ደርሰናል። እዚህ ጋር ጎቶ ዩር አካውንት የሚላለ ወደ እሱ እንሄዳለን። እሺ ከፍቶልናል። አሁን የእንትናችን ከፍቶልናል በስተክል እዚህ ጋር ስማችሁ መጻፉን ቼክ አድርጉ። ምክንያቱም ሳይኒን አድርጉ ሊላችሁ ይችላል ምናልባት የስልኩ የኔ አሁን ከፍቷል ጨርሷል አለቀ። ፎቶ ማስገባ ከፈለጉ ፎቶ አስገባለሁ ለፔፓል ማለት ነው። በስልክ የምትጠቀሙ ሰዎች ዌብሳይቱ ላይ የግዴታ ዌብሳይቱ ላይ ክሬት አድርጋችሁ አፕሊኬሽኑን ጭናችሁ ሳይኒን ብታደርጉ በጣም የተመረጠ ነው። ስም መቀየር እንችላለን፣ ላንጉጅን ሁሉንም ነገር እዚህ ጋር አድ ማድረግ እንችላለን። ፓስፖርት ኮድ ካላችሁ ፓስፖርታችሁን ብታስገቡ በጣም የተመረጠ ነው። ምክንያቱም ወደ ባንካችሁ ብር ቀጥታ እንዲገባ ማድረግ ይችላል ማለት ነው። በዚህ ይኸውና ከፍቶልናል። ፔፓል በስተክል ከፍተናል። ከዚህ ወዲያ የሚቀራል በጣም ትንሽ ስራዎች ናቸው። እነሱ እንዴት ነው ከፓስፖርት ጋር ማገናኘት ከፈለጋችሁ እንዴት ነው ከፓስፖርት ጋር የምናገናኘው፣ ከባንክ አካውንታችን ጋር ማገናኘት ከፈለግን እንዴት ነው የምናገናኘው እና ደግሞ በስልካችን እንዴት ነው መጠቀም የምንችለው፣ ብራችን መቆጣጠር የምንችለው ብር ሲገባና ሲወጣ ወይም ደግሞ ሌላ ክልን አካውንታችን ቼክ ሲያደርጉ እንዴት ነው የምናውቀው የሚለውን ነገር ነው የምናየው። ይሄ ፓርት ዋን ነው። ሰብስክራይብ አድርጋችሁ መጠበቅ ትችላላችሁ። የደውል ምልክቷን መንካት እንዳትረሱ። ለጊዜው